እታ ክፍተት ያለበት ነው ዘገዘገው አው ክፍተት ያለበት የተሽለኮለከ እየፈለገ እን ሁሉ ተራራጨት ከዛ በኋላ ምን አለ ክፍተት ያለውን ሲጨርስ አሁን ምን አደረፈ በመሃሉ ያለውን ተራራ ማዋጥ ይጀምራል እንደለተሩ አሁን ይሄው ይልቁ ይዘከነ በዛ ይሄዳል ታስካባትም መሰራዋል አይደል እዛ ነው መንሳት የነሽ እዛ ወደ ተመለሳስ አሁን እንደዛ አሁን እንደዛ በዚህ በሰረኛ ነው ይላል በዛ ዞርን እዚህ እንደዳለ ያ